ናቸው። በአሜሪካ ኢንዲያና ዩኒቨርሲቲ የህገ መንግስታዊ ዲሞክራሲ ማዕከል ተመራማሪ የሆኑት አቶ አለማየሁ ፋንታው ስምምነቱ ስለሚኖረው አንድምታ እንደሚከተሉ ያስረዳሉ። በእውነቱ የሶማሊላንድ እና የኢትዮጵያ ስምምነት እጅግ በጣም ትልቅ አንድምታ ያለው፣ እነርሱም እንዳሉት እጅግ በጣም ታሪካዊ ስምምነት ነው። ኢትዮጵያ እንደምታውቀው ኤርትራ መገንጠል ወዲህ የባህር በር የሌላት ሀገር ሆና ቆይታለች 10 ዓመታት በላይ። ያንን የባህር በር አክሰስ ያስገኝላታል ተብሎ ነው የሚታመነው። ነገር ግን ይህ የተወሰደው እርምጃ እጅግ በጣም ዲስራፕቲቭ ነው። ቢኮዝ ቅድመ ሁኔታው ኢትዮጵያ ብቸኛዋ የአህጉሩ ብቻ ሳይሆን የዓለም ለሶማሊላንድ እውቅና ስትሰጥ የመጀመሪያዋ ሀገር የሚያደርጋ ስለሚሆን ነው የስምምነት። ያ ማለት ደግሞ የቀጣናው አባል ሀገሮች የነበራቸው ግንኙነትም ይቀይረዋል፣ ያናጋዋል። በዓለም አቀፍ ማህበረሰብ እውቅና ያላት ሀገር ሶማሊያ ናት ያሉት አቶ አለማየሁ ሶማሊላንድም ሆነች ፑንትላንድ እንደ ሀገር እውቅና ያልተሰጣቸው ስለሆነ ይህ ስምምነት ሶማሊያን ጨምሮ ከሌሎች ጎረቤት ሀገሮች ጋር በሚኖረው ዲፕሎማሲያዊ ግንኙነት ላይ ተጽዕኖ ሊኖረው ይችላል ይላሉ። ምንም እንኳን ሞቅዲሹ ኢፌክቲቭ የሆነ የአስተዳደራዊ ቁጥጥር ማድረግ ባትችልም እስከዛሬ ድረስ ማለት ነው፣ የተባበሩት መንግስታት ድርጅት አባል ሀገር ሞቅዲሹ ነች፣ ሶማሊላንድ አይደለች፣ ፑንትላንድ አይደለች። በኢትዮጵያና በሞቅዲሹ መካከል የሚኖረው ዲፕሎማቲክ ግንኙነት ኦልሬዲ ተበላሽቷል። ከትላንትናው ዕለት ጀምሮ ተበላሽቷል። እና ጥያቄው ምንድን ነው? የቀጠናው ሀገሮች ምላሽ ምን ይሆናል? እንደምታውቀው ኢትዮጵያና ኤርትራ ያላቸው ግንኙነት ከፕሪቶሪያው የሰላም ስምምነት ወዲህ ተበላሽቷል። ጅቡቲ ነበረች ኢትዮጵያ የምትጠቀምበት የባህር በር። ከሶማሌላንድ ጋር የተደረገው ውል ጅቡቲ ሊያደርስበት የሚችለው የኢኮኖሚ ጫና ምን እንደሆነ ለመቀበል እየተዘጋጀች ያለችው ማለት ነው። ስለዚህ በኢትዮጵያና ጅቡቲ መካከል ያለውን ግንኙነት እንደዚሁ አፌክት ያደርገዋል። ኬንያ፣ ኢጋድ፣ የኢጋድ ሀገሮች አጠቃላይ፣ ሱዳን በአሁኑ ወቅት ቀውስ ውስጥ ያለችው ሰው የሱዳን ዩኒፋይድ የሆነ ኮሄረንት የሆነ ምን እንደሆነ ድምጿ ማወቅ አንችልም። ኬንያ የምትወስደው አቋም ግን ወሳኝ ይሆናል። በኢጋድ ውስጥ ለሚኖረው አቋም ወሳኝ ነው። ኢጋድ ደግሞ የአፍሪካ ህብረትን ከመሰረቱ 5 ኢኮኖሚክ ሪጅናል ቁልፍ አምድ የአፍሪካ ህብረት መስራች ኢጋድ ነው። ኢጋድ የሚወስደው ፖዚሽን የአፍሪካን ህብረት ፖዚሽን ወሳኝ ያደርገዋል። እንደምታውቀው አፍሪካ ህብረት እስከዛሬ ድረስ ኮንሲስተንት የሆነ ሶማሊላንድን እውቅና ያለመስጠት ፖዚሽን አለ። ሶማሊላንድን ብቻ አይደለም፣ ኤኒ ብሬክ አዌይ ከ1991 በኋላ ኤርትራና ደቡብ ሱዳን ናቸው ሉዓላዊ ሀገር ሆነው ተገንጥለው የወጡ እና እውቅና የተሰጣቸው። ከዛ ውጭ ባለው በኢትዮጵያና በሶማሊላንድ መሪዎች መካከል ትናንት የተፈረመውን ኢትዮጵያ የባህር በር የምታገኝበት መግባቢያ ሰነድ ተከትሎ ሶማሊያ በኢትዮጵያ የሚገኙ አምባሳደሯን ጠርታለች። ሶማሊያ አምባሳደሯን አብዱላሂ ዋርፋን የጠራቻቸው ስምምነቱን አስመልክቶ ዛሬ አስቸኳይ ካቢኔ ስብሰባ ካካሄደች በኋላ ሲሆን ከስብሰባው በኋላ ባወጣችው መግለጫ በማንኛውም ህጋዊ መንገድ ግዛቷን እንደምትከላከል አስታውቃለች። የሶማሊያ ፌዴራል መንግስት ባስተላለፈው ባለ 9 አንቀጽ የውሳኔ ሀሳብ ኢትዮጵያና ራስ ገዟ ሶማሊላንድ ትናንት የደረሱት ስምምነት ህጋዊ መሰረት የሌለውና ተፈጻሚ ሊሆን የማይችል ነው ብለዋል። ስምምነቱ ለ50 ዓመታት የሚዘልቅ ሊዝና እየታደሰ የሚቀጥል መሆኑን ትናንት የገለጹት የብሔራዊ ደህንነት አማካሪ ሚኒስትር ሬድዋን ሁሴን ኢትዮጵያ ሶማሊላንድ ውስጥ የጦርና የንግድ ሰፈር እንዲኖራት የሚፈቅድ መሆኑን ተናግረዋል። ኢትዮጵያ ወደ አደን ባህረ ሰላጤ የባህር በር ልታገኝ የምትችልበትን የመግባቢያ ሰነድ ትናንት ታህሳስ 22 2016 ዓ.ም አዲስ አበባ ላይ የፈረሙት ጠቅላይ ሚኒስትር አብይ አህመድና እንደ ሀገር ዓለም አቀፍ እውቅና የሌላት የሶማሊላንድ ፕሬዚዳንት ሙሴ ቢሂ አብዱ ናቸው። የኢትዮጵያው ጠቅላይ ሚኒስትር አብይ ጽህፈት ቤታቸው ውስጥ ከተከናወነው የፊርማ ስርዓት በኋላ በሰጡት አስተያየት ስምምነቱ ከኢትዮጵያ ጉልህ ስብራቶች መካከል አቋም ነው ስቶ የሚገኘው እስከዛሬ ድረስ የአፍሪካ ህብረት አስቸኳይ የካቢኔ ስብሰባ በማካሄድ ስምምነቱ ህጋዊ መሰረትም ሆነ ተፈጻሚነት ሊኖረው አይችልም ያለችው ሶማሊያ በኢትዮጵያ የሚገኙትን አምባሳደሯን ጠርታለች። በማናቸውም ህጋዊ መንገድ ግዛቴን እከላከላለሁ ስትልም አስታውቃለች። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ከስምምነቱ ፊርማ በኋላ ለጋዜጠኞች በሰጡት ማብራሪያ
ኢትዮጵያ እንዳየር መንገድ ያሉ ኩባንያዎቿን የባርበር ለማግኘት ለድርድር ማቅረቧን፣ ሶማሊላንድ በኢትዮጵያ ኩባንያዎች ውስጥ ሊኖራት ስለሚችለው ድርሻና ኢትዮጵያ ለባርበሩ ስለምትከፍለው ሊዝም ዝርዝር ውይይቶች እንደሚደረጉም ገልጸዋል። የምጣኔ ሀብት ባለሙያው አቶ ኩርገና ስምምነቱ ጥሩ ጅማሮ ቢሆንም እንዳየር መንገድ ያሉ ትልቅ አገራዊ ተቋማትን የስምምነቱ አካል ማድረግ ግን በቂ ውይይትን የሚጠይቅ እንደሆነ አሳስቧል። በተቋሙ ቀጣይ ህልውና ላይ ሊኖረው ስለሚችለው ተጽዕኖም በጥልቀት ማየት ይገባል ይላሉ። እንግዲህ ወደብ ሲባል ብዙ የሚያመጣው የኢኮኖሚ ትርፍ አለ ብዬ ነው ገምተው። ያ ትርፍ እንዲህ በቀላሉ አይመጣም። ምክንያቱም ወደቡም ቢሆን መገንባት አለበት። ወደቡም ቢሆን በተቻለ መጠን ለተጠቃሚው ሊውል በሚችል መልኩ መሰራትና እንደዚሁም ደግሞ በመዋለ ንዋይ ደረጃ ገንዘብ መውጣት ይኖርበታል። እንግዲህ ብዙ ነገር ይቀረዋል፣ ግን በመሰረቱ ሀሳቡ የሚደገፍ ነው ብዬ ነው የምገምተው። አሁን በተባለው መልኩ በአየር መንገድ ወይም ደግሞ በሌሎች ድርጅቶች የባለቤትነት መሰረት ይለወጣል የሚለው ገና አነጋጋሪ ነው። እኔ እንደሚገባኝ ከሆነ አየር መንገዱ በግል ሳይሆን የመንግስት ድርጅት ነው። የመንግስትን ድርጅት በእንደዚህ አይነት ሁኔታ ለአንድ ሀገር ለመስጠትም ሆነ ተሳታፊ ለማድረግ ብዙ ውይይት የሚጠይቅ ይመስለኛል። ምክንያቱም ይሄ አየር መንገድ በአንድ ግለሰብ በአንድ መንግስት የተቋቋመ ሳይሆን ብዙ መንግስታት የለፉበት የደከሙበት እንደመሆኑ መጠን ያንድኑ ያህል ስምምነትና ውይይት የሚጠይቅ ይመስለኛል። በዛውም ደግሞ በእርግጥስ የአየር መንገድ ባለቤትነት መስጠት ማለት አየር መንገዱን ይጎዳዋል አይጎዳውም፣ ምንድን ነው ጥቅም የሚያመጣው የሚለው በደንብ የታሰበበት አይመስለኝም። አሁን በዚህ መልኩ ለውጥ ሲደረግ የወደፊት አቅጣጫው እድገት ያመጣል ወይስ ውድቀት ያመጣል የሚለው መጠናት ያለበት ይመስለኛል። አሁን እንደማየው ከሆነ በዛ ደረጃ ህዝቡም የተነጋገረበት ባለመሆኑ አስፈሪና አስቸጋሪ ነው ብዬ ነው የምገምተው። አቶ ክቡር መንግስት የስምምነት ድርድሮችን ሲያደርግ አየር መንገዱ የአገሪቱ ብቸኛ መውጫ በሯን መሆኑን ከግንዛቤ ማስገባት ይኖርበታል፣ ሌሎች የወደብ አማራጮችን ጥቅምና ጉዳትን በተገቢ መንገድ ማየት ይገባልም ብለዋል። ቦሌ አየር መንገድ ትልቅ የኢትዮጵያ ወደብ ነው ብለን ፍ ጉዳዮች መምህር ዶክተር አብዱ መሐመድ አሊ ኢትዮጵያ በዲፕሎማሲው መስክ ትልቅ ስራ እንደሚጠብቃት ገልጸዋል። ኢትዮጵያ ያቀረበችው ጥያቄ በእኔ በኩል ፍትሐዊ ነው። ሌሎቹን እንጋፋ ሌሎች እንድጋፋ ሳይሆን ያለንን ጋራና በጋራን ማ ነው። ይሄ ጤናማ ጥያቄ ነው። ኢስ ሎጂካል ሀይል የሚለው አማራጭ እስካሁን አልተነሳም፣ ሊኖርም አይችልም። ይህን ሊያስፈጽም የሚችሉ ብቃት ያላቸው ካሪየር ዲፕሎማቶች አሉ ነው የሚለው ጥያቄ። ትልቁ ጥያቄ እሱ ነው። እንደና ፊዶ ሀብተወልድ አይነት የዛን አይነት ካሪየር ዲፕሎማት አሉ